ሰላም ልጆች እንዴት ናችሁ? አንድነትና ኢትዮጵስ ነን። እንዴት ናችሁ? ልጆች ደህና ናችሁ? ኢትዮጵስዬ ወይዬ፣ ክረምቱ እንግዲህ በጣም ይቀዘቅዛል። በጣም እንጂ በጣም ይቀዘቅዛል። እንግዲህ በጣም ሞቅ ያለ ልብስ ለብሰን ነበረ። አሁን ቤት ውስጥ ስንገባ ነው ያወለቅነው። እናንተም እንግዲህ ቤት ውስጥ ስትሆኑ ቀለል ያለ ልብስ እንኳን ብትለብሱ፣ ስትወጡ ግን ሞቅ ሊያደርጋችሁ የሚችል ልብስ ልበሱ። ልጆች ለነገሩ በጣም ጎበዞች ናችሁ። ሲበርድ ደግሞ ምግብ መብላት ይፈልጋሉና ቆሎም ዳቦም ምንም መብላት ይችላሉ አይደል? ሻይ መጠጣት አለባቸው፣ ትኩስ ነገር እንዲሞቃቸው። ልክ ነሽ ኢትዮጵስዬ። ኢትዮጵስዬ እንግዲህ ባለፈው ጊዜ በኢትዮጵስ ቤት የመጡ እንግዶች ነበሩ። በጣም ነበር የሚገርሙ። በጣም ፊደል ወጥ ነው የሰሩልን እኮ። የፊደል ወጥ ሁሉ ሰሩ። ዝግጅቱ ምን ይመስላል የሚለውን ከዚህን ቀጥሎ እንከታተል። ኢትዮጵስ ቤት ሁላችሁም ልጆች መምጣት ትችላላችሁ። ለጊዜው ቅዳሜ ጠዋት ነው ያለን። ቦታው ደግሞ ደብረ ዳሞ ሆቴል ጀርባ ነው፣ 22 ደብረ ዳሞ ሆቴል ጀርባ ነው። በቀጣይ ግን ከሰኞ እስከ እሁድ ድረስ ኢትዮጵስ ቤት ሁሉም የሚመጣበትን መንገድ እናመቻቻለን። ምክንያቱም የክረምት ጊዜ ነው። ልጆች በማንኛውም ሰዓት ሲመጡ ኢትዮጵስን እንዲያገኟት ፈልገናል። አዎ ልጆች ሁላችሁ ትመጣላችሁ፣ ተመዝገቡ። አብረን እንጫወታለን፣ ተረት ተረት እናወራለን፣ እንዘምራለን። እሺ ልጆች እንዳትቀሩ። በጣም ደስ ይላል። አሁን የኢትዮጵስ ቤት የነበሩ ልጆች እና እንግዶች ዝግጅቱ ምን ይመስላል የሚለውን ከዚህ ቀጥሎ እንከታተል። አዎ አብረን እንመልከት ልጆችዬ። ኢትዮጵስ ኢትዮጵስ የኛ ናት ባባ። ኢትዮጵስ ኢትዮጵስ የኛ ናት ማማ። አማኑኤል እባላለሁ። ሰዓሊና ዲዛይነር ነኝ። ዛሬ ደግሞ ስዕልና ከስዕል ጋር ተያያዥ የሆኑ የተለያዩ ስልጠናዎችን ለህፃናት በኢትዮጵስ ቤት በመስጠት ላይ እገኛለሁ። እናንተም ከመጣችሁ ከነዚህ ልጆች ጋር ትስላላችሁ፣ የተለያዩ የስዕል አሳሳሎችን ትማራላችሁ። እስቲ እኔን ተመልከቱኝ። አሁን ሁላችሁም እኔ እንድትመለከቱኝ ነው የምፈልገው። እዚህ ጋር የተቀመጠ የሚሳል ስዕል አለን አደለ? እዚህ ይሄ ስቲል ላይፍ ወይም ደግሞ ህይወት የሌለውን ነገር መሳል ይባላል። እዚህ ጋር አንድ የውሃ የፕላስቲክ የውሃ ጠርሙስ ወይም ደግሞ እቃ አለ። እዚህ ጋር ደግሞ አንድ ግማሽ የሆነ የኳስ አካል አለ። እነዚህን ሁለቱን በተቀመጣችሁበት ሳይድ ሆናችሁ ለመሳል መሞከር ነው። ቀላል ነው። እሺ መጀመሪያ የሚሳለው እንግዲህ የተቀመጠበት ቦታ ነው። የተቀመጠበት ቦታ ለእኔ የሚታየኝ ከላይ ወደ ታች ስለሆነ ለእኔ የሚታየኝን ላሳያችሁ። በጣም ጥሩ ልጆች፣ አመሰግናለሁ። ስለዚህ በዚህ ስራችሁን ትጀምራላችሁ። የምንገኘው እንግዲህ በኢትዮጵስ የማንበቢያ ክፍል ውስጥ ነው። ብዙ ጊዜ እዚህ ክፍል ውስጥ ወላጆችና ልጆች ቁጭ ብለው ተረት ያነባሉ። የእንቆቅልሽ መጽሐፍ አለ፣ እንቆቅልሽ እንጠያየቃለን። ከዚህ በኋላ ነው ወደ ኢትዮጵስ ቤት የምንሄደው። እንደሷ የ እንበል እስኪ የ እስኪ የ ይበሉ። የ አጨብጭቡ ለራሳችን።
ጎበዝ። ከዛ በፊት ግን እንግዲህ ክረምት ሲሆን በጣም ይርባል። ምግብ መብላት አለብን አይደል እንዴ? ዛሬ ምን እንበላው? ምግብ ግን በአፋችን አይደለም የሚገባው፣ በጭንቅላታችን ነው የሚገባው። ስለዚህ ሐምራይት ምን አለችኝ? ዛሬ እኔ የፊደል ወጥ በዚህ በክረምቱ ሰርቼ ከዛ በኋላ ደግሞ ልጆች እኔ አንድ ምግብ እሰራለሁ፣ ከዛ ልጆች ምግብ ይሰራሉ አለች። ከዛ በኋላ ደግሞ እናንተ በኋላ ላይ ለኢትዮጵስ የምትነግሯትም ነገር ይኖራል። እሺ አጨብጭቡ ለራሳችሁ። ዛሬ ምንድነው የምንጫወተው? የፊደል ወጥ። የፊደል ወጥ ቆንጆ ወጥ እየሰራን ለኢትዮጵስ እንጋብዛታለን አይደለም? ጎበዞች። ስለዚህ እኔ ስሰራ ታይኝና እየወጣችሁ ትሰራላችሁ። እሺ ጎበዞች። ዛሬ ዝናብ ስለሆነ ቁርስ ምንድነው የምንሰራው? ፍርፍር እንስራ አይደለም? ጎበዞች። ቆንጆ ፍርፍር እንሰራና ለኢትዮጵስ እንጋብዛታለን አይደል? ጎበዞች። እሺ ፍርፍር ለመስራት መጀመሪያ ምንድነው የምናደርገው? ሽንኩርት። ጎበዝ ጎበዝ። ስለዚህ ሽንኩርት አደርጋለሁ ማለት ነው። እሺ ዘይት አደርግበታለሁ። ይኸው ዘይት አደረኩበት ጎበዞች፣ ዘይት አደረኩበት። ከዛ ምን ልጨምርበት ልጆች? ቲማቲም። ከቲማቲም በኋላ ምን ላርግበት? ጎመን። ምን ላርግበት? በርበሬ። እሺ እንዳያርብኝ ትንሽ ውሃ ላርግበት አይደል? አዎ ጎበዞች። ውሃ ደርግ አርግበታለሁ። ጎበዝ ልጆች። ከዛ ምን ላርግበት? ምን ላርግበት? ጨው ላርግበት እንጂ እንዴ። ጎበዞች ጨው አደርግበታለሁ። ጎበዞች ይኸው ጨው አደረኩበት። እሺ ከዛ ምን ላርግበት? ምን ላርግበት? እንጀራ። ልቅመሰው አይደል? በጣም ይጣፍጣል። ትበላላችሁ አይደለም? እሺ አሁን አንድ አወጣለሁ። አሁን አወጣው። ይሄ ምን ይላል? ይሄ ምን ይላል? የጅብ ድምፅ። ጅብ እንዴት እንደሚጮህ እኔም አሳያችኋለሁ ማለት ነው አይደለም? ጅብማ ያውቃል እንዴ? ሁላችሁም ታውቃላችሁ አይደል? ጎበዞች። ስለዚህ ጅብ ምን ብሎ ነው የሚጮኸው? ጅብ ምን ይላል? አዋዜ ማለት በበርበሬ እና በዘይት የሚሰራ ነው። ልጆቹ በሂሳብ ትምህርት ጎበዝ እንዲሆኑ ይፈልጋሉ? ትሪሊየን ማለት በጣም ረጅም ቁጥር ሆኖ ለአፈራሱ የሚከብድ ነው። 6 ትሪሊየን 489 ቢሊየን 725 ሚሊየን 931321 ሲደመር 400 ቢሊዮን 503 ሚሊዮን 725 ሺህ 914
በቅድም ሁኔታ ትክክል ናቸው። ስታሊና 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 እንግዲያውስ በክረምቱ ባዘጋጀነው የአባከስ ትምህርት እድል ተጠቃሚ ይሁኑ። ጀሙ አካባቢ አባይ ትምህርት ቤት፣ 22 አካባቢ ምስራቅ እድል ትምህርት ቤት፣ የካባዱ ቅዱስ ሚካኤል አባዱ ትምህርት ቤት በሶስቱ የማሰልጠኛ ቦታዎቻችን እንገኛለን። ምዝገባችን ከሐምሌ 1 እስከ 15 ቀን ብቻ ነው። በ15 ቀን ውስጥ ልጆችዎን አስመዝግቡ። ለአንድ ወር 1500 ብር ብቻ በመክፈል ልጆችዎን በአባከስ አስተምሩ። በሂሳብ ትምህርት የሚገርም ለውጥ ታያላችሁ። እንዳትቀሩ፣ ሁላችሁም ተጋብዛችኋል። ምዝገባው ከሐምሌ 1 እስከ 15 ብቻ ነው።